ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ለእናንተ ሆናሉ ያልናችሁ መረጃዎች አጠናቅረን ይዘን ቀረብን። አበይት ነጥቦች እናስቀድም። አሜሪካ ከአማራ ፋኖች ጋር የሰላም ንግግር እንዲጀመር የኢትዮጵያ መንግስትን እንደጠየቀች ያሳወቀችበትን መግለጫ አስመልክቶ ዝርዝር መረጃ ወጥቷል። የአሜሪካ ባለስልጣናት በጉዳዩ ላይ ምን አሉ የሚለውን በዝርዝር እናስደምጣችኋለን። በሳውዲ እስር ቤቶች የሚገኙ ኢትዮጵያውያን ከምንሰቃዩ ወደ ሀገራችን መልሱን ወይም ግደሉን በማለት ለአሳሪዎቻቸው መናገራቸው ተሰምቷል። የኢትዮጵያውያኑ ታሳሪዎች ጉዳይም ከድጡ ወደ ማጡ እንደሆነና የሚመለከታቸው መንግስት አካላትም ጉዳዩን ባላየ ማለፍን እንደመረጡ ተገልጿል። የታሳሪዎቹን ጥሪም በዜናችን ይዘናል። ከዚህ ቀደም ኮሜዲያን ደረጀ ኃይሌ በአንድ የቤተ ክርስቲያን መድረክ ላይ የተናገረው ንግግር ተቀንጭቦ ሰሞኑን በማህበራዊ ሚዲያዎች ላይ እየተሰራጨና በእርሱ ላይም ትችት እንዲቀርብ ምክንያት ሆኗል። በተጨማሪም ኦርቶዶክሳውያን በኢየሱስ ላይ ሲቀለድ አብረውት ሳቁ የሚል የተሳሳተ አውድ ለመስጠት እየተሞከረ ነው ተብሏል። የአሁኑ ትችት አንድም በኦርቶዶክሳውያን ላይ ያነጣጠረ ሐሰተኛ ወንጀላ ከመሆኑን ባሻገር ኮሜዲያኑ በቀልድ መልክ ያስተላለፈው ቁም ነገርም ስራቸውን የሚያጋልጥባቸው አካላትና ደጋፊዎቻቸው የሚያቀርቡት ጅምላና ከአውድ ውጭ የሆነ ትችት መሆኑም ተነግሯል። ኮሜዲያን ደረጀ ኃይሌ ይህንን ንግግር ያደረገበት ቦታ ደግሞ በኢየሱስ ስም የተሰየመና ዛሬ ለኢየሱስ እንቆረቆራለን የሚሉ አካላት እንኳ ሳይፈጠሩ ጀምሮ ኢየሱስ ለ24 ሰዓት የሚከብርበት መሆኑም ተነግሯል። ውዝግብ ያስነሳውን የደረጀን መልእክትና ትችት እያቀረቡ ያሉ አካላት ከጀርባቸው ይዘውታል የተባለውን ሐሰተኛ ወንጀላን በዝርዝር የምንመለከት ይሆናል። ውድ ቤተሰቦቻችን ከነዚህ መረጃዎቻችን በተጨማሪም ኢትዮጵያን ጨምሮ በአፍሪካ የረሃብ አደጋ ለተጋረጠባቸው ሕጻናት 1.7 ቢሊዮን ዶላር በጀት ይዣለሁ ስላለው ተቋም በሲዳማና ኦሮሚያ ክልሎች አዋሳኝ በምትገኝ ቀበሌ ላይ ስለተፈጠረ የጸጥታ ችግርና ነዋሪዎቹ በምሬት ስለተናገሩት ጉዳይ የኢትዮጵያ ቀይ መስቀል ማህበር በአማራ ክልል አምቡላንስ ተሽከርካሪዎች ተወስዶብኛል ማለቱ እንዲሁም ሌሎች በዝርዝር ያዝናቸው መረጃዎች ወደ እናንተ የምናደርስ ይሆናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ በአክብሮት ጋበዝን። ይህ ኢትዮ ታይምስ ነው። የሲዳማ ኢንዱስትሪ ፓርኮች ልማት ኮርፖሬሽን የአቅርቦት ሰንሰለት ችግርና የጸጥታ ሁኔታም ተግዳሮት ሆኖብኛል አለ። በኢንዱስትሪ ፓርኮች ውስጥ የሚገኙት ፋብሪካዎች በሙሉ አቅማቸው እንዳያመርቱም የአቅርቦት ሰንሰለቱ በህገወጥ ነጋዴዎች በመጠለፉ ችግር ሆኖብኛል ሲል ገልጿል። ከዚህ በተጨማሪ በቂ ባለሀብቶች ተንቀሳቅሰው ወደ ስራ እንዳይገቡ የጸጥታ ሁኔታ ሌላ ችግር ነው ተብሏል። አሁን ላይ ከአዲስ አበባ ወደ ሐዋሳ ለመሄድ ያለው የጸጥታ ሁኔታ አስጊ መሆን ዝውውሩ በቂ እንዳይሆን አድርጎታል ነው የተባለው። በሲዳማ ኢንዱስትሪ ፓርኮች ልማት ኮርፖሬሽን የቢዝነስ ዴቨሎፕመንትና ኮሚኒኬሽን ዳይሬክተር የሆኑት አቶ ጴጥሮስ ማርቆስ ህገወጥነት ለመከላከል እየተሰራ ቢሆንም በቂ አይደለም፣ አሁንም ችግሩ አለ ብለዋል። አቶ ጴጥሮስ ሌላው ያነሱት ጉዳይ የምንዛሪ አቅርቦት ችግርና የብድር ሂደቱ የተንዛዛ መሆን አዲስ ለሚገቡ ባለሀብቶች ሁኔታውን ከባድ እንዳደረገው ነው። የብድር አቅርቦት ላይ ያለው ችግር በልማት ባንክ በኩል መስተካከል ያለበት ጉዳይ ነው ይላሉ ዳይሬክተሩም። በተለይም ለማኒፋክቸሪንግ ዘርፍ ራሱን የቻለ ልዩ ድጋፍ ማድረግ እንደሚያስፈልገውም ገልጸዋል። የደህንነትና የጸጥታው ችግርም መንግስት ሊፈታው የሚገባው ስለመሆኑን ያነሱት በእነዚህና በሌሎች ምክንያቶች ፋብሪካዎች በሙሉ አቅማቸው መስራት ካልቻሉም የስራ ዕድል አይፈጠርም፣ የውጭ ምንዛሪም በተፈለገው ልክ አይገኝም ያሉት አቶ ጴጥሮስ ይህንን ችግር ለመቅረፍ የሚመለከተው የመንግስት አካል አፋጣኝ ምላሽ ሊሰጠው ይገባል ሲሉ ማሳስበዋል። የኢትዮጵያ ቀይ መስቀል ማህበር ለሰብአዊ አገልግሎት ለመስጠት የጸጥታ ችግር ፈተና ሆኖብኝ እንደቀጠለ ነው ሲል አስታውቋል። ማህበሩ በአማራ ክልል አምቡላንስ ተሽከርካሪዎች በታጠቁ ሰዎች ተወስዶብኛል ሲል ቅሬታ አቅርቧል። የኢትዮጵያ ቀይ መስቀል ማህበር ንብረት የሆኑ ባለ 5 በር ላንድ ክሩዘር ተሽከርካሪዎቹ የካቲት 6 ቀን 2016 ዓ.ም ምህረት ማህበሩ የሚያከናውነውን ሰብአዊ ተግባርን ለማገዝ ወደ ደቡብ ጎንደርና ሰሜን ጎንደር ዞኖች በመጓዝ ላይ ያሉ በምስራቅ ጎጃም ዞን ከሞጣ ከተማ 30 ኪሎ ሜትር ርቀት ላይ ልዩ ስሙ አሰሪዮ ማርያም በሚባል ቦታ በታጠቁ ኃይሎች ተወስደዋል ብሏል። በተመሳሳይ የካቲት 9 ቀን 2016 ዓ.ም ምህረት በዋግኽምራ ዞን ያጋጠመውን ድርቅን ተከትሎ ለጉዳት የተጋለጡ ወገኖችን ለመርዳት የሚያስችል ሰብአዊ ተግባርን አከናውኖ ከሰቆጣ ከተማም ወደ ኮረም ከተማ በመጓዝ ላይ በነበረ የማህበሩ ቀላል ተሽከርካሪ ኮረም ከተማ ለመድረስ 3 ኪሎ ሜትር ሲቀረው ልዩ ስሙ ፋላ ገበያ በተባለ አካባቢ በታጣቁ ኃይሎች በተከፈተበት ድንገተኛ ተኩስ በሰው ላይ የደረሰ ጉዳት ባይኖርም በተሽከርካሪው ላይ ጉዳት ደርሷል ብሏል። ማህበሩ የተወሰዱበትን ተሽከርካሪዎችን በመጠቀም ለሚፈጽመው የትኛውም አይነት ተግባር ማህበሩ ኃላፊነት እንደማይወስድ ማህበሩ አስታውቋል። ተሽከርካሪዎችን የወሰዱት ኃይሎች ለማህበሩ እንዲመልሱና ለተለመደው ሰብአዊ አገልግሎት ተግባር እንዲያውሉም ተጠይቋል።
የኢትዮጵያ ቀይ መስቀል ማህበር ከቀን ወደ ቀን በሰራተኞቹ በበጎ ፈቃደኞቹና ተሽከርካሪዎቹ ላይ በሚፈጸምበት ጥቃት ምክንያት ሰብአዊ አገልግሎቱን ለሚፈልጉ ወገኖች ለመድረስ ፈተና እየሆነብኝ መጥቷል ማለቱን ነው ከማህበሩ የተገኘው መረጃ የሚያመላክተው። ጥቃት የሚፈጽሙ የትኛውም ተፋላሚ ኃይሎች ድርጊቱ ኢትዮጵያ የፈረመችውን ዓለም አቀፍ የጄኔቫ ስምምነቶችን የሚጻረርና ከማህበሩ ዓላማ ውጭ መሆኑን ተረድተው የማህበሩ ሰራተኞች በጎ ፈቃደኞችም ሆኑ ተሽከርካሪዎች በነጻነት ተንቀሳቅሰው ሰብአዊ ተግባራቸውን ማከናወን እንዲችሉም ደህንነታቸው እንዲጠበቅ ከመሰል ድርጊታቸው እንዲቆጠቡና ማህበረሰቡም ድርጊቶቹን እንዲያወግዝ ማህበሩ ተማጽኗል። የመከላከያ ሰራዊት መግባቱን ተከትሎ ትራንስፖርት ተጀምሯል ተብሏል። በሲዳማና ኦሮሚያ ክልሎች አዋሳኝ በመትገኘው የየዱ ቀበሌ በተፈጠረ የጸጥታ ችግር አንድ ሰው ተጎርቶ ሆስፒታል ገብቷል። ለሰዓታት መንገድ ተዘግቶ መቆየቱ ተሰምቷል። ከአመታት በፊት በህዝብ ወሳኔ ወደ ሲዳማ ክልል ከተቀላቀለች ጀምሮ ውጤቱን አንቀበልም ባሉ አካላት በተደጋጋሚ ሰላም ርቋት የቆየችውና ሰላሙን ለማጽናትም የፌደራል የጸጥታ አካላት በአካባቢው እንዲቀመጡ ተደርጎ የነበሩት የኤዶ ከተላንት ሌሊት ጀምሮ ውጥረት ውስጥ መሆኑ ተነግሯል። በአካባቢው ድንገት ትራንስፖርት ከልክለው የሰዎችን እንቅስቃሴ ገደቡ አካላት ለተወሰኑ ሰዓታት ቀበሌዋን መቆጣጠራቸውን ነዋሪዎች ገልጸዋል። የተክሱ ድምጾች እንደተሰሙና ሰዎች በየቤታቸው ለሰዓታት መቀመጣቸውን አስረድተዋል። አንድ የወንዶ ገነት ምንጭ ነገሩኝ ሲል ቲክቫ ኢትዮጵያ እንደዘገበው እኛ መፍትሄን ፈልጋለን ስንት ጊዜ ሆነን እንዲህ ስንሰቃይ ስራ እንኳን በአግባቡ መስራት አልቻልንም በስጋት ነው የምንመላለሰው ብለዋል። በሌላ በኩል የኤዶ ጎረቤት የሆነችው የወሻ ቀበሌ ሊቀመንበር የሆኑት ሳቶ ገዛሃን ዲኔሞ ከኤዶ ወደ ወሻም ሆነ ከወሻ ወደ ኤዶ ትራንስፖርት ተቋርጦ ማርፈዱን ገልጸዋል። አሁን ላይ መከላከያ መግባቱን ተከትሎ ትራንስፖርት መጀመሩን የሚገልጹት አቶ ገዛሃኝ አንድ እግሩ አካባቢ የተመታውጣትም ወደ ሆስፒታል መወሰዱን ጨምረው ተናግረዋል። በጉዳዩ ላይ ተጨማሪ ማብራሪያ የተጠየቁት የወረዶ የጸጥታ ጉዳይ ኃላፊ አቶ ሃማሩ ሃይሶ በበኩላቸው አሁን ላይ ሁኔታውን በማረጋጋት ላይ መሆናቸውን ገልጸው ሌላ ጊዜ ተጨማሪ መረጃ እንደሚያደርሱ ገልጸዋል። ከወራት በፊት በዚሁ ቦታ የጸጥታ ችግር ተከስቶ ነዋሪው ክፉኛ ሲንገላታ እንደነበረ ሰርተው ገቢ የሚያገኙ የቤተሰብን የሚያስተዳድሩ ሰዎችም ውሎ መግባት እንደተሳናቸው መንገድ በመዘጋቱም ነዋሪው ብዙ ብር ከፍሎ በሻሸመኔ ዞሮ ወንዶ ገነት ለመግባት ተገዶ እንደነበረ ከዚህ ቀደም መዘገቡን ቲክቫ አስተውሷል። የኢትዮጵያ ኢኮኖሚ ባለሙያዎች ማህበር በዛሬው ለት ጠርቶት የነበረው መግለጫ ተሰርዟል። ማህበሩ በዛሬው ለት ጠርቶት በነበረው መግለጫ ማክሮ ኢኮኖሚ ፖሊሲና አስተዳደር በኢትዮጵያ ስኬቶቹ ተግዳሮቶቹና ተጽዕኖዎቹ በሚል ርዕስ መነሻ ላይ መግለጫ ለመስጠት ነበር። መግለጫው ለምን እንደተሰረዘ ማህበሩ ከመግለጽ ተቆጥቧል። መግለጫው ለመከታተል በቦታው የተገኙ ጋዜጠኞችም እንዲመለሱ ተደርጓል። በእለቱ ጋዜጣዊ መግለጫ ላይ ሊቀርብ የተዘጋጀው የጥናት ወረቀትም ለጋዜጠኞች ከተበተነ በኋላ እንዲሰበሰብ መደረጉን በስፍራው ከነበሩ ሚዲያዎች ለማወቅ ተችሏል። ጥናቱ በኢትዮጵያ ዋና ዋና የማክሮ ኢኮኖሚ ፖሊሲዎችና የኢኮኖሚ ድክመቶችን ለመገምገም ያለመ ነበር ተብሏል። የ10 አመቱ የልማት እቅድና የዘላቂ ልማት ግቦች እድገትን መተንተን በኢትዮጵያ ያለውን የማክሮ ኢኮኖሚ አለመረጋጋትና ተለዋዋጭነትን የመሳሰሉ ጉዳዮች ሊዳሰሱ የታሰበበት መድረክ መዘጋጀቱን ባደረኩት ማጣራት ተዝብያለሁ የሚለው ደግሞ የኢትዮኤፍኤም ዘገባ ነው። በእነዚህና በሌሎችም ጉዳዮች ላይ ለመምከር የተሰየሙ ማህበሩ በዛሬው ዕለት የሚሰጠውን መግለጫ ምክንያቱን ሳይገልጽ በመሰረዝ ላልታወቀ ጊዜ መግለጫው መተላለፉን አስተውቋል ተብሏል። ከምንሰቃይ ወደ ሀገራችን መልሶን ወይንም ግደሉን ብለናቸዋል ይያሉ ነው በሳውዲ ሰርቤት የሚገኙ ኢትዮጵያውያን። ሳውዲ አረቢያ ውስጥ ሽመት የሚባል ማጎሪያ ካምፕ የሚገኙ ኢትዮጵያውያን በቃላት ሊገለጽ የማይችል ስቃይ ውስጥ እንደሚገኙና አሳሪዎቻቸውን ከምንሰቃይ ወደ ሀገራችን መልሶን ወይንም ግደሉን ብለናቸዋል የሚል መረጃን አድርሰውኛል ይላል ጋዜጠኛ ኤልያስ መሰረት። እነዚህ በመቶዎች የሚቆጠሩ ታሳሪዎች የተሻለ ኑሮ ፍለጋም ድንበሮችን አቋርጠው ሳውዲ አረቢያ የገቡ ሲሆን አሁን ላይ ያሉበት ሁኔታ ተስፋ አስቆራጭ በመሆኑ ከሶስት ቀን በፊት የረሃብ አድማ እንደጀመሩ ተናግረዋል። አይናችን እያየ አብረውን የታሰሩ ሰዎች በረሃብና በበሽታ እየሞቱ ነው። የሞተ ሰው አስክሬን እንኳን አያነሱም። በአንድ ክፍል ውስጥ ከ300 እስከ 400 ሰው አለ። በዚህ ከቀጠለ አንድም ሰው በህይወት አይወጣም። ስለዚህ ብንሞትም እንሞት ብለን አድማውን ጀምረናል ብለዋል ይላል ጋዜጠኛው። ስደተኞቹ አክለውም በያዝናቸው ስልኮች ይመለከቷል ተባለ የኢትዮጵያ መንግስት ቢሮ ሁሉ ደውለናል ምንም መልስ የለም ሲሉም ቅሬታ አቀርበዋል። እነዚህ ዜጎች በሀገር ውስጥም ሆነ በውጭ ሀገር ያላችሁ ወገኖቻችን ድምጻችንን አሰሙልን ማለታቸውን የተዘገበው
አሜሪካ ከአማራ ፋኖ ታጣቂዎች ጋር የሰላም ንግግር እንዲጀመር የኢትዮጵያ መንግስትን እንደጠየቀች አሳውቃለች። የአሜሪካ የውጭ ጉዳይ ሚኒስትር፣ የአፍሪካ ጉዳዮች ረዳት ሚኒስትር ሞሊፊ እንዲሁም የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይካመር በኦንላይን መግለጫ ሰጥተው ነበር። መግለጫቸው ባለፉት ቀናት በኢትዮጵያ ነበራቸውን የሥራ ቆይታ የተመለከተ ነበር። በዚህም ወቅት በኢትዮጵያ ቆይታቸው ከጠቅላይ ሚኒስትር አብይ አህመድ ጋር ጨምሮ ከተለያዩ ባለስልጣናትና የተቋማት መሪዎች ጋር በኢትዮጵያ ያሉ ግጭቶች በውይይት እንዲፈቱ መነጋገራቸውን አሳውቀዋል። አሜሪካም በኦሮሚያ እየተካሄደ ያለው ግጭት ለባት እንዲያገኝ የበኩሏን ሚና እየተጫወተች መሆኑን ገልጸው በአማራ ክልልም ግጭቶች በሰላም እንዲቋጩ ከፋኖ ጋር ንግግር እንዲጀመር ጥሪ ማቅረቡን ተናግረዋል። አምባሳደር ማይካመር በበኩላቸው ባለፈው ህዳር ከኦሮሞ ነጻነት ሰራዊት ጋር በዳሬ ሰላም በተደረገው ውይይት ላይ በቀጥታ ተሳትፈናል፣ አሁን ይህንን ለመቀጠል ዝግጁ ነን ብለዋል። ግጭቱ በሰላም እንዲፈታ እንዴት ማመቻቸት እንደሚቻል ለሁለቱም አካላት ሐሳብ አቀርበናል በማለት ተናግረዋል። ከፋኖ ጋር ንግግር እንዲደረግ አምባሳደር ማሲንጋ ለመንግስት ጥያቄ ማቅረቡን እናውቃለንም ነው ያሉት። ሰላምን ለማረጋጋት ያሉትን ድሎች በመጠቀም ጥረታችንን ለመቀጠል ዝግጁ ነን። በተደጋጋሚ እንዳልነው ለነዚህ ግጭቶች ወታደራዊ መፍትሄ አማራጭ አይሆንም፣ አሁንም ትኩረት መደረግ ያለበት ውይይት ላይ ነው ብለዋል። ሞሊፊ በበኩላቸው ኢትዮጵያ በአሁኑ ወቅት በአማራና በኦሮሚያ ክልሎች ያጋጠሟትን ፈተናዎች በሰላም ለመፍታት ቁርጠኛ መሆናቸውን ጠቅላይ ሚኒስትሩም ተናግረዋል። ጠቅላይ ሚኒስትሩ በዚህ ቁርጠኝነታቸው እንዲቀጥሉ እናበረታታለን ያሉት በታጣቂዎች ለሚፈጸሙ ጥቃቶች የመንግስት የጸጥታ ኃይሎች ስለሚወስዱት እርምጃ አሳሳቢነት ገልጸናል። የጸጥታው ሁኔታ አሳሳቢነትን በነረዳም የሲቪሎችን መብት ለመጠበቅ ተጨማሪ ጥረት ያስፈልጋል ብለዋል። አምባሳደር ማይካመር ደግሞ ከተለያዩ ባለስልጣናት ጋር በተደረገው ስብሰባ ከኦሮሞ ነጻነት ሰራዊት ጋር ውይይት ለማመቻቸት እንዲሁም የቀጠሉትን ግጭቶች በሰላም ለመፍታት ከአማራ ፋኖ ጋር ሊደረግ የሚችል ንግግር ላይ ለመሳተፍ ፍላጎት እንዳለን ገልጸናል ብለዋል። ሐመርን በኢትዮጵያ ላለው ግጭት ወታደራዊ መፍትሄ እንደሌለ ገልጸው የኢትዮጵያ መንግስትም ለሰላማዊ መፍትሄ ዝግጁነት እንዳለው መግለጹን እናደንቃለን ሲሉ ተናግረዋል። የኢትዮጵያ መንግስት ከዚህ ቀደም ግጭቶች በሰላም እንዲፈቱ ጽኑ አቋም እንዳለው ገልጿል ነው የተባለው። ከኦሮሞ ነጻነት ሰራዊት ጋርም በይፋ ሁለት ጊዜ ድርድር ቢቀመጥም መጨረሻ ላይ ግን ሊሳካ አልቻለም። በአማራ በኩል ከፋኖ ጋር ለድርድር ስለመቀመጥ እስካሁን በይፋ የተባለ ነገር የለም። አሜሪካውያኑ ባለስልጣናት በሰጡት መግለጫ ከኦሮሞ ነጻነት ሰራዊት ጋር ሳይሳካ ቀርቶ የተቋረጠው ድርድር መቼ እንደሚቀጥል እንዲሁም መንግስት ከፋኖ ጋር ለድርድር ይቀመጥ እንደሆነ በግልጽ ባይናገሩም የኢትዮጵያ መንግስት ለሰላማዊ መፍትሄ ዝግጁ እንደሆነ እንዳሳወቃቸው ተናግረዋል። World Vision ኢትዮጵያን ጨምሮ በአፍሪካ ረሃብ አደጋ ለተጋረጠባቸው ህጻናት 1.7 ቢሊዮን ዶላር መበጀቱን ገልጿል። ዓለም አቀፉ የረድኤት ድርጅት World Vision በአፍሪካ የረሃብ አደጋ ያንዣበባቸውን ህጻናት ለመታደግ አዲስ የቀረጸውን ፕሮግራም ይፋ አድርጓል። ድርጅቱ ለዚህ ፕሮግራሙ 1.7 ቢሊዮን ዶላር በጀት መመደቡን ገልጿል። ይህ ፕሮጀክት ኢትዮጵያን ጨምሮ በ27 የአፍሪካ ሀገራት እንደሚተገበር ተገልጿል። እንደ ድርጅቱ ሪፖርት ከሆነ በአፍሪካ 342 ሚሊዮን ህዝብ ብርቱ የምግብ ዋስትና ችግር አለበት። ይህ አሃዝ በዓለም ላይ ካሉ አጠቃላይ የምግብ ዋስትና ችግር ካለባቸው ህዝቦች የአንድ ሶስተኛ ድርሻ አለው። እንዲሁም በአፍሪካ 278 ሚሊዮን ያህሉ በቂ ምግብ የሌለው ሲሆን ከዚህ ውስጥ 55 ሚሊዮን ያህሉ ከአምስት ዓመት በታች እድሜ ያላቸው ህፃናት እንደሆኑም የድርጅቱ ሪፖርት ያስረዳል። በዚህ ሪፖርት ምክንያት World Vision የ1.7 ቢሊዮን ዶላር ፕሮጀክቱን ይፋ አድርጓል። በቀጣዮቹ 3 ዓመታትም ይተገበራሉ ብሏል። ይህ የሶስት ዓመት ፕሮጀክት ኢትዮጵያን ጨምሮ በ27 የአፍሪካ ሀገራት ያሉ የረሃብና የተመጣጠነ ምግብ ችግር የተጋረጠባቸውን ህፃናትን ድጋፍ እንደሚያደርግ አስተውቋል። በአፍሪካ ከህፃናት በተጨማሪ በከተማ የሚኖሩ ዜጎች የምግብ ዋስትናቸው አደጋ ላይ የወደቁም 68 ሚሊዮን ዜጎች እንዳሉ የተባበሩት መንግስታት ድርጅት ሪፖርት ያሳያል። ዓለም አቀፉ የፍልሰተኞች ድርጅት ባወጣው ሪፖርት በኢትዮጵያ ከ4.5 ሚሊዮን በላይ ዜጎች ከመኖሪያ ቤታቸው ተፈናቅለዋል ብሏል። እንደ ተቋሙ ሪፖርት ከሆነ ከአጠቃላይ ተፈናቃዮች ውስጥ 64 በመቶ ያህሉ በጦርነትና ግጭት ምክንያት ሲፈናቀሉ፣ ቀሪዎቹ ደግሞ በድርቅና ማህበራዊ ጭንቀት ምክንያት ነው። IOM ባሳለፍነው ነሐሴና መስከረም ወር ላይ ያደረኩት ባለው ጥናት በሁሉም የኢትዮጵያ ክልሎች ዜጎች ከመኖሪያ ቤታቸው እየተፈናቀሉ እንደሆነ አስታውቋል። በአማራ ክልል ባለው ጦርነት ምክንያት ትክክለኛ የተፈናቃዮችን ቁጥር ማግኘት እንዳልቻለ የገለጸው IOM ሶማሌ ክልልም በድርቅ ከተፈናቀሉ ተፈናቃዮች መካከል ትልቁን ቁጥር እያስተናገደ ነው ብሏል።
بیتوپیا آرات نتبارات میلیون زیگوچ از چوکای یمگب دگافن دمیاس فلگاچو منگستاویو یا ادغام کلاکل نام مقدادر کمیشن کان دور بفیت ماساوکوی تاوسل یا اروپا هبرت کاغگاری اردیت درجیتوچی گربم هن بیتوپیا بگیچتن نادرک مکنیات لتفناکلو نام لیلوش دگافل میشو زیگوچ حلت نتبسابات بیلیون بر دگاف ادرگیالو مالتوائی زنگم كامت بفيت كوميديان درج هايلين با عندي بيتا كريستيان مدرك لاي يتناقرو نگقر زارين داديس بمهابري سسرگز اوشيلا يتزوا ور برکاتي پروتستان تمنات تكتايوشم كوميديانو لاي تجتن دياقربو مكنيات سيحون تستولوال قدايو هونوم گوندر لاينو بابوتون برکونام يكرتال تتايقو يقبال سيلو بكرة تغوهان ممهر يماريا مورك تشاگر تاديام يهنن يا كوميديان درج نگقر بتملكتا باهونو ساعت تا قومی میاسم مواکالات کارگیت آچولی تا کبند میگبا یلکونس درجه ایتنا گرو تا کل نیاگو دندهونه به من ساعت آندم کراکریانه کربالم تا ساس آندن نهولت ولت شسرم استامتم هرت کندر آزازوم اداک فلکه تماور دابیت کنات سرب میگنیو یتابوت ماور جالیم ذکرابو گوای میکل بتسنیو یهولت کن گوایلی لتم هرت تابلوی تنا گرم ترک نویلالوم مهرم بزیح مرها گبرلیم تالت وانگلادر سو بهدم بزوابن یوحناس یه هاگر سب کاتولیک پاپاسی یه گوندر ناکبابیولیک آن تبیت کرستیان آب موناکوسات کهانات دیاقونات سنبت تماریوچ یه هاگر سب کاتونا یوردا بیت کهانات ویسرا حلافیوچ اندیوم کهولت متوجبلای میهنم امنان متادماشونم بکرات گوهان ممهر یه ماری امور کتشاگر اسرد دالوم ممهروی کتلالوم کادی سا وادگمو مگابی هدی سشت ولمایو دیاکون تیودروس بلتن لیکا مزمران تیودروس یوسف زماری برسوفکاران درگاچوم مساریات چواچوچ ارتیست مسارت مبراتی ارتیست میلات نبیجو ارتیست هان نایوهانس ارتیست نبرت گلوم گتامی تلینا دسالین اندیهم کومیدیان در جهیلی مرکلای تگین توال ود سودانی میوسدو منگد بمئمنان تزکتوال یمکلاکیو آترلای ود تا دروچ گوبیون ایتا دموم نبرم کبیتوم یک ارائه میلادم با کرات گوهان ممهرم یا ماریا مورک تشاگرم. اگر گویش نارتیستوش بکدم تکت هل بس اگاچون دیگر گلو ادلندت سطع چوم کمدیان در جهایلم بتسات از اگا بتشارو ادل مسرت یهنن. اون به می دیاوله یه تزوع وریالون کالد مسای کم نگر ما گاراتون میکلالم ممهرون دیالوم. آنی یکو با ای از زگاجنا مرها گبرمرینا برکنم، آوناتوننا آودوننا گرالوم. آن دنیا چه بتو ویم تیمی منلاونم. یزدی ترک آن دنیا ملکس آت چوهونم. عرفا یه دفقو مچوه ابدنی ترالنو. چوهت یه دنکورنام یالماک یه ماتالل زافتلانوی میلم. لیل هنیا هگن سلاماکنم. لیل آونا گرن خوابی گودل هگن ماک ک ابدنگا یاترفالنم. اندیهم دگمو ییسوس کفرهات بلای مهونو نکومیدیانوی گلزم. سباقیو یه سبکه ابدیسی متعبت انداد فرویجاله بگیت هیامن نگرگن منو تولید نوسلال چالن من البته حساتنی سباقیم حساتنی نبیلیونی شلن ابدیسی تگاوگی زیگن یعنی منو تنتلو به گاملا کاله کفرات بلاییهونون گیتان که از اسکامچ رشایس آنای دنال دیلال نه یه ماتیوسونگل مرافعات کوتراس راستلای مزنات مامن نبر بعثنو ملکتوم. بته چه ماریم راست هچه ام مادر گوتن نگر لیلو چندی ادر گوت یه میسب گوتنم حسات نیام مهرانم لامگسز اتنا گرانو حالت تنیاو ماستوالی لبنگو دیرگمو آودونو کنتکستی منلون اند نگر نتلن ک آودویچی که متن تناتن ک مفکراتن بفید با آودوست بوتام گیزی هونیتا تادامیوچ ک وانج وزتم یه میتایون اگر وش نشوم بکورت گوهان مهری ماری مرک تشاگرم آهنم سلگود دیوسر دلم اندیشیلو تاساسو لطکن گوندر لیک آونت بتادمو بات مأمنان اندشاشو بتنتفو بات یه بیت کرستیانی تو راس یسوس کرستوسن سیاه وارد دیکری بلن زیگم بسموسی علاقت زمی میلوسو یه نورال بلاشو کاس باچو اگل گیوچنم مأمناننم یه گوندر ارتودوکس آویننم مناکنم گوندر باز یسوسنیوس زمنه منگستی گیزیم که از ازو تکلاه مانوت بیت کرستیانات اگب سماعتن نتایمل تاچو یه تواله سووچ یا لکوبت سفرام گنتی یسوسی بال نبره. یه بیت کرستیانو فرسراش آونم درسالم. که از افاسیل بیت منگستات اگه بیالو بیت کرستیان آدابا باهی یسوس اندمی بال تاوکارلا چم. زاری ل یسوس تا قرقاری مثل آچوی متنک فون سووچ سات فتاروم. درجهایی یک قوم بعد کتما یسوسی می بال بیت کرستیان تان نزو.
كسم بلا يهونو تقوما سم هيا راسات يميت الرابت سفرا درجة بإيسوس لا يعلق قتبلو مجوه ጎንደርን ህዝቡንና በዚያ ሰዓት ላይ የነበሩትን አገልግሎቶች ማንነት ካለማወቅ የመነጨ ዘለፋ ነውና በደረጀ ላይ የተነሳችሁ ሰዎች ይቅርታ ብትጠይቁ ሲሉ ነው በክሮት ጉሃን መምህር የማርያም ወርቅ ተሻገር ሰሞኑን በማህበራዊ ትስስር ገጾች ላይ እየተንሸራሸረ የሚገኘው በኮሜዲያን ደረጀ ኃይሌ ላይ ያለ አግባብ ከአውዱ ውጪ ወቀሳ እንዲደርስበት ያደረገውን ጉዳይ በተመለከተ በዝርዝር ያስረዱት